በቀጣይ አርብ ሁለት ዓለም አቀፍ ፕሮግራሞች ይካሄዳሉ። አንደኛው በጄኔቭ በአውሮፓውያን የተጠራው ስብሰባ ሲሆን አጀንዳውም የአፍሪካ ነጻነት ተምሳሌት የሆነችው ኢትዮጵያ ላይ ያደረገ ነው። ይህ ስብሰባ ማንም አፍሪካዊ ሀገር የማይገኝበት ስብሰባ ሲሆን ሁሉም አፍሪካዊ ሀገራት በአፍሪካ ጉዳይ አውሮፓውያን መሰብሰባቸውን ተቃውመውታል። ይህንን ስብሰባ አንዳንዶቹ ከበርሊን ኮንፍረንስ ጋር ያያይዙታል። በ1885 እንደ አውሮፓውያኑ አቆጣጠር ማንም አፍሪካዊ ሀገር ባልተገኘበት አፍሪካን ለመቀራመት አውሮፓውያን በበርሊን ተገኝተው አፍሪካን እንደ ቅርጫ ተካፈሏት። አፍሪካንም ዘመናዊ የማድረግ ኃላፊነት አለብን ብለው የቀኝ ግዛት ውሳኔ ወሰኑ። ዛሬም ለፍላጎታቸው አልገዛም ያለችው ኢትዮጵያ ላይ ውሳኔ ለመወሰን በዕለተ አርብ ሊሰበሰቡ ነው። ይህንን ስብሰባ ኢትዮጵያን ጨምሮ ሁሉም አፍሪካውያን ተቃውመውት ከኢትዮጵያውያን ጎን ቆመዋል። እንግሊዞች በጄኔቭ አርብ ስብሰባ ሲያደርጉ ቱርክ ደግሞ በዚያው ቀን ከአፍሪካውያን ጋር ውይይት ታደርጋለች። በለተ ጁማአ ወደ ጄኔቭ አንሄድ የሚያሉት አፍሪካውያን ወደ ኢስታንቡል ያቀኑ ሲሆን ስካውን ባለው ሁኔታ የ39 ሀገራት ሚኒስትሮችና 13 ፕሬዝዳንቶች ወደ አንካራ ለመሄድ ተዘጋጅተዋል። በማግስቱ ቅዳሜም ከኤርዶጋን ጋራ በኢስታንቡል አፍሪካውያኑ ንግግር ያደርጋሉ። በቅርቡ ፌልትማን በአንካራ ከቱርክ መሪዎች ጋር ያደረገው ንግግር ውጤት አልባ መሆኑን ተከትሎ የቱርክ መንግስት ከፍተኛ ኃላፊ ኢትዮጵያም ሆነች ማንም ሀገር የኛን ድሮን ከፈለጉ መግዛትም ሆነ መጠቀም ይችላሉ በማለት የፌልትማንን ጥል ያወረደ ንግግር አድርጓል። በቅርቡ ቻይናም ከአፍሪካውያን ጋር ውይይት ማድረጓና በጋራ ለመስራት ከመንግስቱም በላይ መንቀሳቀሷ ከፍተኛ ፍራቻ በምዕራባውያኑ ቤት ፈጥሯል። ኢትዮጵያ ስትነቃ አፍሪካም አብራ ነቅታለች። አርትስ ምልከታ።